ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት አናቅፉ የተሰኘውን ዝግጅታችንን ነው። አናቅፉ ማለት የአማርኛ አቻ ትርጉሙ እንግዶቻችን እንኳን ደህና መጣችሁ ማለት ነው። በዚህ በአናቅፉ ዝግጅታችን የተለያዩ እንግዶችን በቴሌቪዥን መስኮታችሁ ወደ እናንተ እያደረስን ቆይታ አድርገናል። ስለ እነሱ የህይወት ታሪክ፣ ውጣ ውረድ፣ ያሳለፉትን መልካም ተሞክሮ ወደ እናንተ እያደረስን ከእነሱ በርካታ ተሞክሮን እየቀሰማችሁ ቆይታ አድርጋችኋል። እንዲህ ያለ ታዲያ ከኦቤን ወደ እናንተ የሚደርሰው የዛሬውም አናቅፉ ወደ አንድ ባለሙያ ወስዶናል። እንደሚታወቀው የኦሮሞ ህዝብ በርካታ ባህል፣ ታሪክ፣ እሴት መገለጫ ባለቤት ነው። ይህንንም ታዲያ በተለያዩ ኩነቶች እየተገለጹ ነው የሚገኙት። ሙዚቃ ደግሞ የዓለም መግባቢያ ነው። ስለ ሙዚቃ ስናወራ በሙዚቃ በርካታ ነገሮችን እናስተላልፋለን። የዕለት ተዕለት ውሏችንን፣ ማህበራዊን፣ ኢኮኖሚ፣ ፖለቲካን እንቃኝበታለን። ከዚህ ጋር ተያይዞ ታዲያ ሙያና ሙያተኛ ሲገናኝ በርካታ ነገሮችን ማስተላለፍ ይችላል። ባህልን፣ ታሪክን፣ እሴትን ከማስተላለፍ አንጻርም የራሱ አስተዋጽኦ አለው። በአፋን ኦሮሞ የሚሰሩ የሙዚቃ ውጤቶች ወይም ደግሞ የኪነ ጥበብ ውጤቶች ባህሉን፣ ታሪኩን ከማስተዋወቅ አንጻርም የራሳቸው አስተዋጽኦ አለው። ዛሬ ታዲያ በእንግዳ ፕሮግራማችን ወደ እናንተ ልናደርስ የወደድ ነው ከዚህ ሙያ ጋር የተያያዘ በዚህ ሙያ ህይወቱን እየገፋ የሚገኝ ወጣት አርቲስት፣ ነገር ግን ተጽዕኖ ፈጣሪ የሆነ አርቲስት ነው። አርቲስታችን ሀጫሉ ሁንዴሳ እንኳን ደህና መጣህልን። አመሰግናለሁ። እንኳን ደህና ቆያችሁ። በጣም ነው የምናመሰግነው። እንግዲህ በአለን መሪ ያህል ሀጫሉ እስኪ አስተዳደግህ ግን ለተመልካች ትንሽ መረጃ ብሰጥል። አመሰግናለሁ። የተወለድኩት በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ከተማ ነው። አስተዳደጌ እንደ ማንኛውም የኦሮሞ ልጆች በሰፉና በሰፌፈና ነው ያደግኩት። አባትና እናቴ ስር ነው ያደግኩት፣ ተቆንጥጬ ማለት ነው። ለቤተሰቦቼ መስራት ያለብኝን ማለትም ቤተሰቦቼ ከኔ የሚፈልጉትን አገልግሎት እየሰጠው እየተላኩ ከብት እያደግኩ ጥጆች እያገድኩ ማለት ነው ያደግኩት። ትምህርቴን እስክጨርስ ድረስ እዛው ቤተሰብ ስር ነበርኩ ማለት ነው፣ እስከ 12ኛ ክፍል ስማ። እንግዲህ አሁን ወደ ሙዚቃው ዓለም ተቀላቅለካል። ሀጫሉ ወደ ሙዚቃው ዓለም በምን አይነት ሁኔታ ነው የተቀላቀለው? ሙዚቃን ማለት በትምህርት ታዳብሮ ያለሽ እንጂ ይመስለኛል በተፈጥሮ የሚሰጥሽ ጸጋ ነው። እንደኔ እምነት አንድ ሰው ሲፈጠር ተፈጥሮ የምትቸረው የራሱ የሆነ ተሰጥኦ ትኖረዋለች ብዬ ነው ማምነው። እኔ ወደ ሙዚቃ ገብቼ ሳይሆን ይመስለኛል ሙዚቃ ከኔ ጋር በውስጥ የተፈጠረ ነው ይመስለኝና ከልጅነቴ ጀምሬ ሳንጎራጉር ነው ያደግኩት። አሁንም በዛ ላይ ነኝ እንግዲህ እስካሁን ድረስ። ያንተ የሚገርመው በሙዚቃው ዓለም ላይ እንዲህ ትልልቅ ትምህርት ቤቶች ገብተ ወይም ደግሞ በሙዚቃ የሚሰጡ ትምህርት ቤቶች አሉ፣ እዛ ትምህርት ቤት ቆይታ አይደለም፣ በርካታ ግጥምና ዜማዎች፣ ግጥሞች በተለይ የራስክ ናቸው። የምትዘፍናቸው የምታቀነቅናቸው ሙዚቃዎች ራሱ ለጆሮ እንዲሁም ደግሞ ለተመልካች ጸርጸው ሊገቡ የቻሉ ነው። ይህ ነገር እንደው በስጦታ ብቻ የመጣ ነው ስላለ ያው 70-90% በስጦታ ነው የሚመጣው፣ በተሰጦ ነው የሚመጣው። እና እኔ እንጃ ብቻ እንግዲህ አንቺ እንዳልሽው ከሆነ በጣም ነው ደስ የሚለኝ። ማለት በጣም ጥሩ ነገር እየሰራው ከሆነ ማለት ነው። አብዛኞቹን ግጥሞቹን እውነትሽን ነው ራሴን የምጽፈው። ከሰውም ጥሩ ነገር ካገኘው እቀበላለሁ። ገና ነው እንግዲህ እኔ ያልሰራውን ብዬ ነው ማስበው። ገና ወደፊት ነው የምሰራው። ግን እች ትንሿን ነገር ደግሞ አንቺን ጨምሮ እኔ የወጣሁበት ማህበረሰብ አክሰፕት አድርጎታል። በጣም ጥሩ ፌድባክ ነው ያለው። ደስ ነው የሚለኛ ኢንጂኒን በጣም ነው እንትን የሚለው። እንደው እስኪ ሎሬት ጸጋዬ ገብረ መድኅን የደም ትስስር አላችሁ፣ ዘመድ ናቸው። እሳቸው ደግሞ በአፋን ኦሮሞ የሚሰሩ የኪነ ጥበብ ውጤቶች ላይ ተጽዕኖ ፈጥረው ነው ያለፉት። የእሳቸውስ አስተዋጽኦ አንተ ላይ ያሳድሯሉ? ባትደርስባቸው ታሪክ ትሰማለህ፣ ቤተሰብ ናቸው፣ ደምም አለ፣ ይነገርካል። የእሳቸው ስራን ከምታነበው ከምትሰማው ተጽዕኖ ፈጥሮብኛል ብለህ ታስባለህ? እሳቸው እንዳልሽው
ትልቅ ሰው ናቸው ማለት የአፋን ኦሮሞን ብቻ ሳይሆን በመላው የኢትዮጵያን ጥበብ አንድ ደረጃ ከፍ ያደረጉ ናቸው። ትልቅ ስራ ሰርተው ያለፉ ሰው ናቸው። እንግዲህ ምናልባት በደም ተላልፎብሃል አልተላለፈብህም እሱም ፈጣሪ ነው የሚያውቀው። ግን እኔ እዛን ያክል እንኳን የሳቸውን ያክል እንኳን በጣም ገና ነኝ። ግን ቢሆን ደስ ይለኛል የሳቸው የጥበብ ችሎታ ጥልቅ ችሎታ ማለት ነው። እኔም ቢጋባብኝ በጣም ነው ደስ የሚለኝ። እንግዲህ እሳቸው የኦሮሞ ብቻ ሳይሆን የመላው የኢትዮጵያ ሀብት ናቸው። ሀብት ባለውለታ ናቸው። ትልቅ ስራ ሰርተው ያለፉም ናቸው። እንግዲህ ስራቸውን ይሄን ብለሽ መግለጽ አትችይም። በጣም ብዙ ስራ ነው የሰሩት። ትሰማለህ ልጅም ሆነ ታሪካቸው? አዎ እኔ አክቹዋሊ እኔ ያልደረስኩባቸውም እኔ ገጠር ያሉትን ነው ማውቃቸው እንጂ እና አባቴ ሲነግረኝ አባቴ አብሮ እንዳደጉ ነው የሚነግረኝ ከቤተሰብም አልፎ ማለት ነው። እንደውም ፈረስ እንደሚጫወቱ ሲነገር ሰምቼ አላቅም። እኔ ግን እሳቸው ድሮ ፈረስ ሁሉ እንደሚጫወቱ ነው ማውቀው። ጉክስ የሚባል ነገር አለ እና እንግዲህ ደርሼባቸው ባቅ ኖሮ ደስ ይለኝ ነበር እሳቸውን። ያው በታሪክ የምሰማው በርካታ ነገር አለ። ወደ ሙዚቃ እስኪ መለስ እንበል። ሁለት አልበም እንዲሁም ደግሞ በርካታ ነጠላ ዜማዎች አሉ። ስለ እነሱ እስኪ ትንሽ አጫውተን። አዎ የመጀመሪያው አልበሜ ሰኚ ሞት ይባላል። ይመስለኛል ኦልሞስት አሁን ወደ 8 ዓመት አካባቢ ሆኖታል። ጥሩ ከህዝብ ጋር የሚያስተዋውቀኝ አልበሜ ነው፣ ደስ ነው የሚለኝ። ሁለተኛው አሜሪካን ሀገር ነው የለቀኩት፣ ዋይ ኬኛ ይላል። ኢትዮጵያ ውስጥ በኮንትሮባንድ መልክ ነው የገባው እንጂ አስቸጋሪ ነበር እዚህ ሀገር ስፔሻሊ በአፋን ኦሮሞ አልበማችንን የሚቀበለን ሙዚቃ ቤት ትም አልነበረም። ትንሽ ቻሌንጅ ነበረው። እኔ ወደ ውጭ የመውጣት እድሉን ሳገኝ እዛ ሄጄ ነው ሲዲዮን ዲስትሪቢዩት ያደረግኩት ማለት ነው። ዋይ ኬኛ ይሰኛል። እሱ ውስጥም እንግዲህ ጥሩ መልእክቶችን የሚያስተላልፉ ዜማና ግጥሞችን ሰርቻለሁ ብዬ ነው የማስበው። ሌላው እንዳልሽው በነጠላ ዜማዎች ነው እንግዲህ ራሴን አብዴት እያረኩ ስቆይ የነበረው። በደፈናው ከሶሳይቲ የማገኘው ፊድባክ በጣም ነው ደስ የሚለኝ። ከኔ የሚጠበቀው መስፈን ብቻ ነው። ለማዳመጥ ዝግጁ ነው። በጣም አመሰግነዋለሁ። ዋይ ኬኛ የተሰኘው ሁለተኛ አልበምክ ምንም እንኳን በተለያዩ ማህበራዊ ሚዲያዎች ወደ ሀገር ውስጥ ቢገባ ትልቅ አድማጭና ተመልካች ያገኘ ነው። አንተስ በዚህኛው ሙዚቃ የተለያዩ ስቴቶች ውጭ ሀገር በነበረ ቆይታ ባህር ማዶ እንዲሁም ደግሞ ሀገር ውስጥ በነበረ ጊዜ በተለይ ባህር ማዶ ሆነ ኮንሰርት ሰርተህበታል፣ ምን ይመስል ነበር? እስኪ ከህብረተሰቡ የነበረው አቀባበል እንዲሁም ደግሞ የተገኘ ገቢ ካለ። አዎ በነገራችን ላይ እኔ በ6 ዓመቴ ነው እኔ አገሬ ላይ መስራት የቻልኩት። እሱንም ከሶማሊያ ክልል በግፍ ለተፈናቀሉ የኦሮሞ ሶሳይቲ ገቢ ማሰባሰቢያ ተብዬ ተጋብዤ ነው አዲስ አበባ ላይ የሰራሁት፣ ሚሊኒየም አዳራሽ። ከዛ በፊት አገር ውስጥ አይደለም መስራት፣ እንደውም በኦቢኤንም ይሁን በአገሪቷ ሚዲያ ላይ የትኛውም ሙዚቃ እንዳይተላለፍ እገዳ ተጥሎበት ነበረ። ስለዚህ አገር ላይ መስራት አልቻልኩም ማለት ነው። አገሬ ላይ እንዳጋጣሚ ሆኖ ባገኘሁት እድል እንዳልሽው የተለያዩ ስቴቶች ውስጥ አሜሪካን ብቻ አይደለም፣ አውሮፓ፣ አውስትራሊያ፣ ካናዳ፣ ብዙ የዓለማችን ክፍል ላይ ከሀገሬ ውጪ ማለት ነው ተዟዙሬ ሰርቻለሁ እና ጥሩም ነበር። ከምገምተውም በላይ ተቀባይነት ነበረው። እስካሁንም የኔ ቢዝነስ ወደዛ ነው። አሪፍ መተዳደሪያ ሆኖኛል እያልከን ነው? አዎ እንግዲህ እናንተ እስክትፈቅዱልን ድረስ ሀገር ላይ ሀሳብ አለ። አንተ ሀሳብ አለ እንዴት ነው? ምናልባት ትጠይቅኝ አትጠይቅኝ አላውቅም እንጂ ከፈንድራይዚንጉ በፊት ማለት ለተፈናቀሉት ወገኖቻችን ከመስራታችን በፊት
በአዲስ አበባ ከተማ ላይ ጊዮን ሆቴል ላይ ትልቅ ኮንሰርት ለማዘጋጀት አስቤ ከናቴል ኢንተርቴይመንት ጋር የሚመለከተውን አካል አዲስ አበባ መስተዳደር ላይ ፍቃድ ጠይቄ ነበር። ፍቃዱን ከሰጡን በኋላ ብዙ መንገድ ከተሄደ በኋላ ኮንሰርቱ መታገዱን ነው ጣለያ አስተውቁን ማለት በደብዳቤ ታግዶብን ነበር። እንግዲህ ትልቅ ኮንሰርት ልንሰራ ነበር አሳው አለ በሩ ክፍት ከሆነ ዛሬም ነገም ሀጫሉ ለአድማይ ተመልካቹ ጣም ያለውን ሙዚቃዎቹን ወደዛ ማድረሱን ፈቃደኛ እንደሆነ የገለጽክልን ያለከው በቅርቡ ፊንፊኔ ከተማ ኦዳ አዋርድ ሽልማት አበርክቶልሃል። ሽልማቱን እስኪ እንዴት አገኘከው? በጣም ነው ደስ የሚለው። ኦዳ አዋርድ በተለያየ ካታጎሪ ብዙ የኦሮሞ አርቲስቶችን ሸልሟል። ከዛ ውስጥ እንግዲህ አንዱ ነኝ። እኔን የሸለመበት ካታጎሪ ተጽዕኖ ፈጣሪ ብሎ ነው። ማን ላይ ተጽዕኖ እንደፈጠርኩ ባላቅም ብቻ ሸልሞኛል፣ አመስግኛል። እንዴት አገኘከው? እስኪ እንደዚህ አይነት ያሉ ሽልማቶች በአፋን ኦሮሞ ቋንቋ የሚሰሩ የኪነ ጥበብ ውጤቶችን ከማሳደግ አንጻር አስተዋጽኦ አላቸው ብለህ ታስባለህ? ምንም ጥያቄ የለውም፣ እንደዚህ አይነት ነገር መበረታታት አለበት። አሁን እንግዲህ እንደዚህ አይነት ነገሩን ያመጣው የኦሮሞ ትግል ውጤት ነው ብዬ ነው የማስበው። የኦሮሞ ህዝብ ባደረገው ያላለሰለሰ ትግል እዚህ ደረጃ ላይ ተደርሷል። ወደፊትም እንግዲህ ከዚህ በበለጠ ብዙ ነገሮች እንደሚሰሩ ተስፋ አደርጋለሁ። ስለዚህ ኦዳ አዋርድና እንደዛ አይነት መሰል ተግባሮች ቢበረታቱ በጣም አሪፍ ነው። ምንም ጥያቄ የለውም። ምክንያቱም አንድ ሰው ለሰራው ነገር እውቅና ሲሰጠው ለሙያተኛ ጥሩ ሞራል ይገነባልና በውስጡ አሪፍ ነገር ነው። ምንም ጥያቄ የለውም። ትመርጣለ ግጥም ልበል እንዲህ ተጽኖ ሊፈጠር የሚችል ያድማጭ ጆሮ ላይ ሊቀር ጸርጾ ሊቀር የሚችል ግጥም በመሰራበት ጊዜ ሰፊ ጊዜ ወስደክ ነው መሰራው? በምን አይነት ሁኔታ ነው? ከዚህ ጋር አያይዘ ደግሞ ከሌሎች ስትቀበል እየመረጥክ ነው? አዎ አንድ ዜማና ግጥም ስትሰሪ ምናልባት አንድ ትራክ ወይ አንድ ሙዚቃ አንድ ዘፈን ማለት ነው 5 ደቂቃ ከበዛ 6 ደቂቃ ወይ ከዛም በታች ነው የሚሆነው። በዛ ውስጥ የምታስተላልፈው መልእክት በጣም ብዙ ነገር ሊሆን ይችላል ይገባዋል። እንደዛ ማለት አገላለጹን በጣም ሰፋ አድርገሽ ስለምትዘፍኙ ታይትል ያን ታይትል በጣም በዛ እንትን ውስጥ ኤክስፕሌን ማድረግ መቻል አለብሽ። ምክንያቱም ሰው የሚሳበውም ለዛ ነው። ሙዚቃም የሚወደደው በዜማ በተወሰኑ ደቂቃዎች ውስጥ ማአት መልእክት ስለምታስተላልፊ ነው። ኢንተርቴን አድርጎ መልእክት ስለሚያስተላልፍ ነው እና ሰው ወዲያው እንትን የሚለው የሚስበው። እኔ መጽፈውን ብቻ ሳይሆን ከሰው ስቀበል መምረጥ ብቻ ሳይሆን ምናልባት የግጥም አጻጻፉ ከተመቸኝ እኔ ከብዙ ሰውም አልወሰድኩም፣ ከአንድ ሰው ነው አብዛኛውን ጊዜ የምወስደው። አሁን በቅርብ የለቀኩት ጅራ የተሰኘ ነጠላ ዜማ ብቻ ነው አንድ ስንሻው ከሚባል ጓደኛ የወሰድኩት ጽፎ ስላመጡልኝ ሳይሆን ሌላው ስሜ ቱፋ ነው። የኔ አልበም ውስጥ ያለው የሱ ግጥሞች ናቸው ከበዙም ማለት ነው። ስሜ ቱፋም ሲጽፍልኝ አብረን ቁጭ ብለን እንዴት እንደሚጽፍልኝ በምን አይነት ሀሳብ ላይ እንደሚጽፍልኝ ያንዳንዱን ነገር እየነገርኩት ነው የሚጽፍልኝ እና መምረጥ ብቻ ሳይሆን ሲጻፍም ቁጭ ብዬ እንዴት እንደሚጻፍልኝ ሐሳቡን እነግራቸዋለሁ ማለት ነው። ዜማዎቹንስ በምን አይነት ሁኔታ ነው የምትሰሯቸው? የሙዚቃ መሳሪያ የተወሰነ ትጫወታለህ? ሙሉ ለሙሉ ዜማዎቹን እኔ ነኝ የምሰራው። አልበሞቼ ላይ ማጆሪቲው ማለት ትችያለሽ ሁሉንም። አዎ ኪቦርድ ሞክራለሁ፣ ክራር ሞክራለሁ፣ ጊታር ሞክራለሁ፣ ድራም ሞክራለሁ። ግን ማስተር አይደለሁ፣ ማይነሮቼ ናቸው እኚህ እንዳሉ ይገቡኛል። ስፔሻሊ ሜሎዲ ለመስራት ኢንስትሩመንት ማወቅ በጣም ጥሩ ነው። ሪትም ላይ ደግሞ እንደፈለግሽ ለመጫወት፣ ግጥሞችን እንደፈለግሽ ለማንበብ በዜማ እኔ ሞር የጠቀመኝ ይሄ
ድራማ ሞከሬ በጣም ጠቅሞኛል። ሌላው ሜሎዲ ስሰራ እንግዲህ ያው እነኚህ ሙዚቃ መሳሪያዎች መሞካከሬም ጠቅሞኛል ማለት ነው። እስኪ ዛሬ ላይ ስኬታማ ሆነሃል። በሙዚቃ ስራክ ላይ ደግሞ ዛሬ ላይ ለደረስክበት ማማ ትናንት በርካታ ውጣ ውረዶች ነበሩ። የተወሰነውን ታጫውተን። እውነትሽን ነው። እኔ አሁን በዚህ እድሜ ከእድሜ በላይ ማለት ይቻላል እኔም ከምጠብቀው በላይ ነው ማህበረሰቡ የተቀበለኝ በሙያዬ ማለት ነው። ይሄ ለእኔ በጣም ትልቅ ድንቅ ነው። እውነት ለመናገር ሌሎች ከኔ በጣም የተሻሉ ብዬ ማስባቸው እኔ ሳያቸው በጣም የማደንቃቸው ግን ህዝብ ዘንድ ያልገቡ በጣም አሁንም ድረስ ቻሌንጅ ውስጥ ያሉ ጎበዝ የኦሮምኛ ድምፃውያኖች አሉ እና ከነሱ አንጻር ሳይ እኔ ብዙም አልተቸገርኩም ማለት እችላለሁ። በሙዚቃ ውስጥ ብዙም ቻሌንጆች አልገጠሙኝም። ለምሳሌ አክል የመጀመሪያ አልበሜን እንደሰራው ነው ህዝብ ከምጠብቀው በላይ ተቀበለኝ ማለት ነው። ደግሞ አልበም ሰርተሽ ሙሉ አልበም ሰርተሽ አንድ አይደለም ሁለትም ሰርቶ ያልተደመጠለትም አለ በሲንግል ደረጃም እንደዛ። እኔ ግን ሙሉ አልበም ሰርቼ በአንድ ጊዜ ነው። ከዛ በኋላ ምንም እውነት ለመናገር ለኔ ራሱ እስኪገርመኝ ድረስ ማለት ነው እና ይሄን ያክል ቻሌንጅ ገጥሞኛል ብዬ አላስብ በሙዚቃ ውስጥ ማለት ነው። እኔ ህዝብ ውስጥ ለመግባት በማደርገው ጥረት ውስጥ ይሄ ነው የሚባል ቻሌንጅ አልገጠመኝ። አንድ ገጠመኝ እኔ ላስታውስ። ከጓደኛ ጋር በርካታ ረጅም የእግር ጉዞ ተጉዟችኋል ሙዚቃ ሰርታችሁ። ኦ ገላና ነው መሰለ። እስኪ ሌላ ማለ ዲኒ ማላቀው አንዱ ከገላና ጋር ረጅም የእግር ጉዞ ተጉዛችሁ ገብታችኋል። ለሙዚቃው ያለ ፍቅርን ነው የሚገልጸው። ባክሽ ጥጋብ ነው። እኔና ገላና ስንፈልግ ከአራት ኪሎ እስከ ዓለም ባንክ በእግራችንም እንሄዳለን። አዎ የሆነ ጊዜ ዊንጌት ስቱዲዮ ነበረና ወጣን። ወጥተን ታክሲ እናገኛለን ብለን ስንሄድ ጦር ኃይሎች ደረሰ። ከዛ ያው ዓለም ባንክ አገኘን ራሳችን። ያው እንግዲህ አርቲስት ባትሆን ሯጭም ትሆነን ነበር። አይደለም እኔም እሱም ገጠር ስላደግን ይመስለኛል። እንደውም እሱ ከኔ ጠንካራ ነው። እኔ 3 ዓመት ገጠር ተቀምጫለሁ። እንደው የመጀመሪያ ሙዚቃ በምሰራበት ጊዜ በጣም አድማጭ ጋር ደርሷል። እንዴት ነበር የጻፍከው? እስኪ ግጥምና ዜማው። ልጅ እያለክም ነው የመጀመሪያው አልበሜን ወደ 9 ነምበሮችን እስር ቤት ነው የጻፍኩት። በእስር ቤት ማረሚያ ቤት ቆይታ ነበር? ማረሚያ ቤት ቆይታ ነበረኝ። ኦልሞስት 5 ዓመት እዛ ነው ጨርሼ የወጣሁት ዜማና ግጥሙን። ሌሎቹን 1-3 ከስሜቱፋ ተቀብዬ አልበሙን ሰራ ነው። የሚገርምሽ ነገር አልበሙ ከነ ሚክሲንጉ ያለቀው በ7 ወር ውስጥ ነው። ያ ማለት እኮ ከዛሬ 10 ዓመት በፊት ነው አንተ በማረሚያ ቤት የነበርከው። ያ እንደው ወጣት አይደለህም ገና ወደዛ አካባቢ እየሄድክ ነው። እንዴት ነው? የስንት ዓመት ወዴት ነው? የስንት ዓመት እድሜ እንቁጠሩን ከተባለ 16 17 ሆናለሁ። እኔ ወይኔ ቤት ስወርድ ይገርምሻል፣ እኔና ጓደኞቼ ኡርጌሳ ዳመና፣ ጉዲሳ ዴሬሳ፣ ደጀኔ ዋቆ፣ ብርሃኑ አበራ፣ ዴሬሳ ጉርሜሳ ይባላሉ፣ ሌሎችም አሉ። እነኚህ በጣም አንድ እንትን ላይ ስለሆነ እድሜያችን ክስ ራሱ የተከፈተብን ከ3 ዓመት ከምናምን በኋላ ነው። ምክንያቱም ይመስለኛል እድሜያችን አይፈቅድም ወይኔ ቤት ለመውረድ ማለት ነው። እና እንደዛ ነው ውሳኔ አግኝቶ ነው ለ5 ዓመት ያለ ውሳኔ ነው እንግዲህ። ያም ሆኖ ይሄም አንተ ምን የመሰለ ሙዚቃ ዜማና ግጥም ይዘህልን ወጥተሃል።
እንደዛ ነው። በአፋን ኦሮሞ ቋንቋ በርካታ ሙዚቃዎች እየተሰሩ ነው የሚገኙት። ክሊፓቸውን እንዴት ተመልክተከዋል?